አንድን ልማር ለማዳበር ና መጥፎ ልማዶችን ደግሞ ለማስወገድ ብዙ መረጃዎች ኢንተርኔት ላይ ይገኛሉ ነገር ግን ከነዚህ መረጃዎች ብዙዎችን ውጤት አማካረጉ ዘዴዎች ውስጥ የአቶሚካዊት መጽሐፍ ላይ የሚገኙት አራቱ ህጎች ትልቁንና ዋናውን ቦታ ይይዛሉ ከእነዚህ ህጎች የመጀመሪያው ቪየስ ወይም ግልጽ ማድረግ ሁለተኛው ህግ ሜኪት አትራክቲቭ ወይም የሚስብ ማድረግ ሶስተኛው ህግ ሜኪት ወይም ቀላል ማድረግ ና የመጨረሻው ደግሞ ሜኪት ወይም የሚያስደስት ማድረግ የሚለው ነው እነዚህን ህጎች ህይወታችሁ ላይ በአግባቡ ከተገበራችኋቸው የትኛውንም ልማር ማዳበር እንድችሉ ይረዳችኋል ቀጥለንም የላይኞቹን አራት ህጎች ጠለቅ ብለን እናያለን ወደ ሀሳቦቹን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ ሰብስክራይብ የምትለዋን ምልክት በመጫን አዳዲስ ቪዲዮችን ስንለቅ እንዲደርሳችሁ ማድረግ ትችላላችሁ ቪዲዮም ከተመቻችሁ ላይክ እና ሼር ማድረጋችሁን አትርሱ በመቀጠል ወደ ፕሮግራሙ እናልፋለን አንድን ተግባር ልማድ ለማድረግ ከሚረዱ የመጀመሪያው ህግ ውስጥ ሜኬቶቪየስ ወይም ግልጽ ማድረግ የሚለው ሲሆን ይህም እንዲኖረን የምንፈልገውን አዲስ ልማድ በጊዜና በቦታ በመገደብ ያን ተግባር እራሳችንን ማስለመድ እንችላለን ለምሳሌ በሳምንት ሶስት ጊዜ ስፖርት ሰራለሁ ብለን ከማቀድ ይልቅ ሁልጊዜ ሰኞ ሮብና አርብ ከጠዋቱ 12 ሰዓት ላይ ሰፈሪ ውስጥ አምስት ኪሎ ሜትር ብሎ ማቀዱ የተሻለ ይሆናል ሁለተኛው እቅድ ከመጀመሪያው ጋር ስናስተያየው በሰዓትና በቦታ የተገደበ ስለሆነ ያን ልማድ የማዳበር ዕድላችን የሰፋ ይሆናል የመጀመሪያው እቅድ ግን በሰዓትና በቦታ ስላልተገደበ የማሳካት እድላችን ያነሰ ነው ሌላኛው ከዚህ ጋር አብሮ የሚሄደውና አንድን ልማር ለማዳበር ከሚረዱ ዘዴዎች ውስጥ ሀቢት ስታኪንግ ተብሎ የሚጠራው ዘዴም እጅግ ጠቃሚ ነው ብዙ ጊዜ አስተውለን ከሆነ አንድ የምናደርገው ልማድ ከሌላኛው ልማዶቻችን ጋር የተያያዙ ናቸው ለምሳሌ ሁላችን ምሻወር ከወሰድን በኋላ እራሳችንን በፎጣ ማደራረቅና ከዛም ቅባት መቀባት የተለመደ ነው ልክ እንደዚሁ ሁሉ አንድን ልማር ማዳበር ከፈለግንም ይህንን ባህሪ መጠቀም አስፈላጊ ነው ይህም በፊት የምንተገብረውን የየዕለት ልማዳችንን ከአዲስና እንዲኖረን ከምንፈልገው ልማዶቻችን ጋር ማያያዝ ይኖርብናል ለምሳሌ ከስራ ከገባም በኋላ የስራ ልብስን በመቀየርና የስፖርት እጥቅን በመልበስ የአካል ብቃት እንቅስቃሴ ማድረግ ሊሆን ይችላል ወይም ደግሞ መጽሐፍ ካነበብኩ በኋላ ለአስር ደቂቃ ከመጽሐፉ የማስታውሰውን ሀሳብ በቃል በማስታወሻ ላይ ማስፈር ሊሆን ይችላል ይህም መንገድ በመከተል እያንዳንዱ ልማዶቻችሁን ከሌላው ልማዳችሁ ጋር እንዲተሳሰርና በጊዜ ሂደትም ከባድ የሚመስላችሁን ተግባራት በቀላሉ መከወን እንድችሉ እንዲሉ ይረዳቸዋል ከዚህ በተቃራኒ መጥፎ ልማዳችሁን ማስወገድ ከፈለጋችሁ ያን ልማድ እንድታደርጉ የሚገፋፋችሁ ምልክቶች ከአካባቢያችሁ ወይም ከእይታችሁ ማራቅ ያስፈልጋል ለምሳሌ ጣፋጭ አብዙቶ የመብላት ልማድ ያለበት ሰው ይህን ልማዱን መቶ ከፈለገ በመጀመሪያ ያን ተግባር እንዲያደርግ የሚገፋፋው ምልክት ከእይታው መሰወር ይኖርበታል ምናልባት በየቀኑ የሚያልፍበት አካባቢ የጣፋጭና የተለያዩ ተመሳሳይ እቃዎች የሚሸጡበት አካባቢ ከሆነ መንገዱን መቀየር ሊኖርበት ይችላል ወይ ደግሞ ጣፋጭ አብዝቶ የሚመገቡ ጓደኞች ካሉት ወደ እነዚህ አይነት ቦታ እንዲሄድ ጥያቄ ሲያቀርቡለት እንቢ ማለት መቻል ይኖርበታል በአጠቃላይ አንድን ልማድ የማቆምና ያለማቆማችን የሚወሰነው ለዛ ልማር ተጋላጭ በሆንባቸው አካባቢዎች ምክንያት ነው ሁለተኛው ህግ የሚስብ ማድረግ በዚህ በምንኖርበት አለም ውስጥ የየዕለት ተዕለት ልማዶቻችን ላይ ተጽዕኖ የሚያሳድሩ ብዙ ነገሮች አሉ አብዛኛው አካባቢያችን ላይ ያሉ ነገሮች የሰዎችን ትኩረት በሚስቡ መንገድ የተቀመሩ ናቸው በቲቪያችሁ ወይም በስልካችሁ የምታዩቸው የተለያዩ ማስታወቂያዎች ሰዎችን የመሳብ ወይም አትራክት የማድረግ ባህር አላቸው ከዚህም የተነሳ ልማዶቻችን በእነዚህ ተጽዕኖ ስር ያድራሉ ለምሳሌ በየዕለቱ የምንጠቀመው ስልካችን የተለያዩ መተግበሪያዎች ይኖሩታል ከእነዚህም እንደነ ዩቲዩብ ፌስቡክ ኢንስታግራም ቲክቶክ እና ሌሎችም ይገኙበታል እነዚህ መተግበሪያዎችም አንድ የሚያደርጋቸው ባህር አላቸው። ይህም በተጠቀማቸዋቸው ቁጥር አይምሯችሁ ውስጥ ዶፓሚን የተሰኘ ሆርሞን እንዲመነጭ ያደርጋል ይህ የሚመነጨው ኬሚካልም ልማዶቻችን ላይ ከፍተኛ ተጽዕኖ ያሳድራል ብዙ ሰዎች አንድ ታዋቂ ሾው እንዲያዩ ወይም በዛ ሰዓት መጽሐፍ እንዲያነቡ ብታስመርጧቸው አብዛኛው ሰው የሚመርጠው ያን ሾው ለማየት ነው አይምሯችን ለማድን ለመገንባት የሚቀለው መጨረሻ ላይ እርካታን ለሚሰጡት ተግባራት ነው የምንሰራው ተግባር የበለጠ ሳቢ በሆነ ቁጥር ልማድ የመሆን እድሉ እየጨመረ ይሄዳል ማዳበር የምንፈልጋቸውን ተግባራት የሚስቡ ለማድረግ ቴምፕቴሽን በንድሊንግ የተሰኘውን ዘዴ መጠቀም እጅግ ጠቃሚ ነው ለምሳሌ በመጽሐፉ ላይ እንደ ምሳሌነት የተጠቀሰውን ሮናን ባየን የተሰኘ የአይርላንድ ዩኒቨርሲቲ ተማሪ ብንወስድ ባየር ኔትፍሊክስ የተሰኘውን የቴሌቪዥን ጣቢያ ማየት ከፍተኛ ፍቅር ያለው ሲሆን በሌላ በኩል ደግሞ ያለውን እንቅስቃሴ ከወትሮ ለማሳደግ ይፈልግ ነበር ያለውንም የኢንጂነሪንግ ችሎታ በመጠቀም ቤቱ የሚገኘውን ስቴሽነሪ ሳይክል ከላፕቶፑ ና ከቲቪው ጋር የራሱን ዘዴ በመፍጠር ያገናኘዋል በመቀጠልም የኔትፍሊክስ ጣቢያውን ሳይክሉን ከተወሰነ ፍጥነት በላይ ሲነዳ ብቻ እንዲሰራ የሚያደርግን ፕሮግራም ኮምፒውተሩ ላይ ይጽፋል ትንሽ ከተወሰነ ፍጥነት በታች እየነዳ ለተወሰነ ጊዜ ከቆየ የሚያዩ የኔትፍሊክስ ሾ መቋረጥ ይጀምራል እዚህ ጋር ይህ ተማሪ ለኔትፍሊክስ ያለውን ፍቅር ስፖርት ለመስራት ካለው ፍላጎ ጋር በማገናኘት ያን ተግባር እንዲመሰለች ና ሳቢ እንዲያደርግ ረድቶታል የቴምቴሽን በንድሊንግን ዘዴ ለመጠቀም ልክ እንደ ተማሪው ውስብስብ የሆነ መንገድ መከተል ላይጠበቅብን ይችላል ነገር ግን በቀላሉ እንዲኖረን የምንፈልጋቸውን ነገሮች ከምንወዳቸው ነገሮች ጋር በማገናኘት የአልማድ የሚስብ ወይም አትራክቲቭ ማድረግ እንችላለን ለምሳሌ 30 ገጽ ካነበብኩ በኋላ ቴሌቪዥን ለአንድ ሰዓት ያህል ማየት ሊሆን ይችላል ወይም ደግሞ የተወሰነ ስራ ከጨረሳችሁ በኋላ ሲኒማ መግባት ሊሆን ይችላል ብቻ ልታደርጓቸው የምትፈልጓቸውን አዳዲስ ልማዶች ደስታ ከሚሰጣችው ተግባራት ጋር በማገናኘት ያን ነገር ልማድ ማድረግ ይቻላል ከዚህ በተቃራኒ ደግሞ አንድን መጥፎ ልማድ ለማስወገድ ያንን መጥፎ ልማድ ለማድረግ የማይስብ ማድረግ ይኖርብናል ሶስተኛው ህግ ቀላል ማድረግ ከቤታችሁ ተነስታችሁ አንድ መዝናኛ ቦታ ለመድረስ አንድ ብቸኛ መንገድ አለ ብለን እናስብ እዛ መዝናኛ ቦታም ለመድረስ ይህኛው መንገድ ረጅም እንደሆነ ልታስቡ ና ይልቁንስ አቋራጭ የሆነን መንገድ ልትከተሉ ትችላላችሁ ይህም በማድረጋችሁ ረጅም ጊዜ የሚፈጀውን መንገድ ራሳችሁ በፈጠራችሁት አዲስ መንገድ እንድታሳጥሩት ይረዳቸዋል። ይህ ዝንባሌ አይምሮችን ያለውን ሀይል ለመቆጠብ ሲል የሚጠቀምበት ዘዴ ነው ምንጊዜም አንድ ነገር ለማድረግ ሁለት አማራጮች ቢቀርቡልን አይምሯችን ለማድረግ ቀላል የሆነውን አማራጭ ይመርጣል ይህ ባህሪም ዘለወፍ ሊስት ይፈር ተብሎ ይጠራል በየቀኑ የምናደርጋቸው እያንዳንዱ ተግባሮቻችን ጉልበትን ይፈልጋሉ አንድ ተግባር ብዙ ጉልበትንና ኃይልን የሚጠይቀን ከሆነ ያን ነገር የመተግበራችን እድል እየቀነሰ ይሄዳል ለምሳሌ በየቀኑ ጠዋት ላይ መቶ ፑሻፕ የመስራት እቅድ ቢኖራችሁ ይህን ተግባር ለማድረግ ከፍተኛ ኃይልን ይፈልጋል ስትጀምሩት አካባቢ ሞቲቬተር ልትሆኑና መቶ ፑሻፕ ልትሰሩ ትችሉ ይሆናል ከትንሽ ቀናት በኋላ ግን የዚህ አይነቱን ጉልበት የሚጠይቅ ተግባር ለማድረግ አስልች ሊሆንባችሁ ይችላል በተቃራኒው በቀን አንድ ፑሻፕ የመስራት ልማድን ማዳበር ግን በጣም ቀላል ነው ስለዚህ አንድ ልማር ለመተግበር ቀላልና ትንሽ ጉልበት የሚጠይቅ የሚጠይቅ ሲሆን ያን ለማድ የማዳበር እድላችን ሰፊ ይሆናል አንድን ተግባር ለማድረግ ቀላል ከሚያደርጉ መፍትዎች ውስጥ ቀርመን አካባቢያችንን ማዘጋጀት ወይም ፕላን ማድረግ ይገኝበታል ለምሳሌ ጠዋት ስፖርት የመስራት ፍላጎታችሁ አነስተኛ ከሆነ ቀድማችሁ የስፖርት ጥቅና ሌሎች ተያያዥነት ያላቸውን ነገሮች ቀድሞ በማዘጋጀት ለእይታ ቀላል የሆነ ቦታ ማስቀመጥ ሊሆን ይችላል ሌላው ደግሞ ጠዋት ስትነሱ የስፖርት ቪዲዮዎችን መክፈትና የሚያነቃቃ ሙዚቃ ማዳመጥ ሊሆን ይችላል መጽሐፍ የማንበብ ልማድን ለማዳበር ደግሞ ብዙ ጊዜያችሁን የምታሳልፉበት ክፍል ላይ መጽሐፍ መደርደር ጠቃሚ ነው በአጠቃላይ አካባቢያችሁን ማዳበር ለምትፈልጉት ልማድ አጋዥ በሆኑ ነገሮች መሙላት አይምሯችሁ በቀላሉ ከነዛ ነገሮች ጋር እንዲላመድ ይረደዋል ከዚህ በተቃራኒ አንድ መጥፎ ልማድን ለማስወገድ ያን መጥፎ ልማድ ለማድረግ የምትሄዱበትን መንገድ ከባድ ማድረግ ነው ለምሳሌ ጠዋት ለመነሳት የምትቸገሩና አላርም አጥፍቶ ተመ ተመልሶ የመተኛት ልማድ ካላችሁ አላር ለማውረድ ከባድ የሆነ ቦታ ላይ ማስቀመጥ ተመልሳችሁ እንዳትተኙና ስልካችሁን ከዛ ቦታ ለማውረድ በምታደርጉት ጥረት እንድትነቃቁ ይረዳቸዋል አራተኛ የሚያስደስት ማድረግ አንድን ልማድ ድጋሜ ማድረግና ያለማድረጋችሁ እድል የሚወሰነው መጨረሻ ላይ በሚሰጣችሁ የእርካታ መጠን ነው ይህም መጨረሻ ላይ የምታገኙት ውጤት የሚያስደስት ወይም እርካታ የሚሰጣችሁ ከሆነ የአንተግባር ደግማችሁ ማድረጋችሁ አይቀሬ ነው በተቃራኒው መጨረሻ ላይ የምታገኙት ውጤት ምንም የማያስደስት ከሆነ ያን ተግባር ድጋሚ አታደርጉትም ብዙ ጊዜ ሰዎች ሱስ ውስጥ እንዲገቡ ከሚያደርጋቸው ነገር አንዱ እነዛ የሚጠቀሟቸው ነገሮች መጨረሻ ላይ ከፍተኛ እርካታን ስለሚሰጧቸው ነው አንድ ሰው ለመጀመሪያ ጊዜ ሲጋራ ሲያጭስ መጨረሻ ላይ የሚያገኘው ስሜት አለ በቀጣይም ያን ሲጋራ የሚያጨሱ ሰዎች ሲያይ ቀድሞ ያገኘውን እርካታ ለማግኘት ሲል ሊወስድና ሊጠቀም ይችላል ይህም ዝንባሌው ሳያስበው በጥቂት ቀናት ውስጥ ራሱን ከዛ ነገር ጋር ያላምድና ሲጋራውን የሚያጨስበት ሰዓል ላይ ያን ነገር ካላገኘ ድብርት እንዲሰማውና ጸባዩ እንዲለዋወጥ ሊያደርገው ይችላል ከዚህም የተነሳ ሰውየው ሳያስበው የዛ ነገር ተገዥ ሆኖ ራሱን ያገኘዋል አንድን ጠቃሚ ነገርም ልማር ማድረግ ከፈለግን ምንጊዜም ያንን ልማድ መጨረሻ ላይ እርካታን ወይም ደስታን ከሚሰጠን ነገር ጋር ማያያዝ ይኖርብናል ለምሳሌ ሁልጊዜ መጽሐፍ ካነበባችሁ በኋላ አጠር ያለ ፊልም መመልከት ሊሆን ይችላል ወይም አንድ መስራት ያለባችውን ስራ ከጨረሳችሁ በኋላ ሙዚቃ ማዳመጥ ወይም ሶሻል ሚዲያ መመልከት ሊሆን ይችላል የመጀመሪያዎቹ ሶስቱ ህጎች ማለትም ግልጽ ማድረግ የሚስብ ማድረግ ቀላል ማድረግ የሚሉት ህጎች አንድን ልማድ አሁን ላይ የማድረግ እድላችሁን በእጅጉ ይጨምሩታል ነገር ግን የመጨረሻው ህግ ያን ልማድ ነገ ደግማቹ የማድረግ ና ያለማድረጋችሁን እድል ይወስነዋል ከለያየናቸው አራቱ ህጎች አዲስ ልማድን ለመገንባት ና መጥፎውንም ለመስበር እጅግ ወሳኝ ናቸው እያንዳንዳቸውም በአግባቡ ከተገበራችኋቸው ህይወታችሁ ላይ ትልቅ ለውጥን እንድታዩ ይረዳቸዋል። ሀሳቦቹን ከዚህ በበለጠ በጥልቀት መረዳት ከፈለጋችሁ ሙሉ መጽሐፉን ማንበብ የበለጠ እንድትረዱ ይረዳችኋል የመጽሐፉንም ሶፍት ኮፒ ከፈለጋችሁ የቴሌግራም ሊንኩን ኮሜንት ላይ ያስቀምጥላችኋለሁ በሚቀጥለው በሌላ አስተማሪ ቪዲዮ ተመልሼ እስክመጣ ድረስ መልካም ቀን